ሃይ ሰላም እንዴት ናችሁ? ዛሬም እናየው ደግሞ ሊስቶችን እንዴት እነዚህ ሊስት ቡሌቶችን እንዴት አንስታይል እንደምናደርግ ነው የምናየው። እስቲ እንጀምር። ፎልደራችንን ክሬት እናድርግ። ፎልደራችንን ክሬት አደረግን። bootstrap ሊስት ቤስ ኮዳችንን እንከፍታለን። ድራግ ኤንድ ድሮፕ እናደርጋለን። ችን ክሎዝ እናርጋት። እዚህ ጋር እንመጣለን። ኢንዴክስ ዶት ኤችቲኤምኤል ከዛ በመቀጠል እዚህ ጋር shift አንድ ቁጥር ኢንተር ስናደርግ ቦይለር ፕሌታችን እንደምታዩት ሬዲ ነው። ከዛ ከቡትስትራፓችን ጋር ኮኔክት እናደርጋለን። ብራውዘራችንን እንክፈት። ያው ከዛ ቡትስትራፕ እንላለን። ቡትስትራፕ ዌብሳይት ላይ እንሄዳለን። ከዛ ኮፒ እቺ ሊንኳን ኮፒ እናደርጋለን። ኮፒ ካደረግን በኋላ እንመጣና እዚህ ጋር ፔስት ኮንትሮል ፕላስ ቪ እዚህ ጋር ቪው ወርድራፕ እንለዋለን። እዚህ ጋር ታይትል እንስተው bootstrap ሊስት እዚህ ጋር ሊስት ኤግዛምፕል እንበለው ኮመንት ከዛ ሊስት ኤግዛምፕል ከዛ ምንድነው የምናደርገው አሁን እዚህ ጋር አንኦርደር ሊስት ይኖረናል አይደል? ሊስት እንደዚህ ያለ የምንጽፈው አንኦርደር ሊስት ከዛ ሁለት ሊስት ይኖራል። ሊስት ታይምስ 2 እንበለን እዚህ ጋር ሬጉላር ሊስት እንበለው ሊስት አይተም ከዛ እዚህኛው ውስጥም ደግሞ አናዘር አይተም ይህንን ጎን ለጎን እንክፈተው ለማየት እንዲመቸን። ኦፕን ዊዝ ላይቭ ሰርቨር በሉት። ያያችሁት አሁን እነዚህን እዚህ ጋር ያሉት ቡሌቶች አሉ አይደለ? እዚህ ጋር ያሉት ጥቋቁሮቹ አሁን እዚህ ጋር ሊስት ምን ጊዜም እነዚህ ነገሮች ይኖርታል አይደል? ሊስት ስንጽፍ እነዚህ አንኦርደር ሊስቶች እዚህ ጋር እንደምታዩት እነዚህ ነገሮች ይኖራቸዋል አይደል? ቡሌቶች እነሱን እንዴት አድርገን ነው ቡትስትራፕን ተጠቅመን ምናጠፋቸው የሚለው ነው የምናየው። ለምሳሌ እችን እዚህ ጋር ኮፒ ላድርጋት። ኮፒ አድርጌ ሬጉላር አይደለም የሚለው ይሄ እዚህ ጋር አንሊስትድ ልበለው አንስታይልድ ወይ ደግሞ አንስታይልድ ሊስት አይተም አሁን እዚህ ጋር መጥቼ ክላስ ልስጥ የቡትስትራፕ ክላስ ልስጠው ክላስ ልና እዚህ ጋር መጥቼ ሊስት አንስታይልድ ብለው አይት ያው እንደምታዩት እንትኗ ትጠፋለች አይደል? እንትኗ ትጠፋለች። እዚህ ጋር ደግሞ ማርጂኗን እቺ ማርጂን ደግሞ ዜሮ ያደርግልናል። አሁን ቡትስትራፓችን ሲኤስኤሱን ብንከፍተው ዳውንሎድ ያደረግነው ቡትስትራፕ ሲኤስኤሱን ብንከፍተው እዚህ ጋር ዳውንሎድ ውስጥና እዚህ ውስጥ አድርጌ እቺ አሁን ዳውንሎድ ያደረግናት አይደለ? ፋይሏ እዛ ውስጥ እቺ አሁን ኮንትሮል ኤፍ ብለው ከዛ ሊስት አንስታይልድ አያችሁት? ፓዲንግ ቱ ዘ ሌፍቱን ዜሮ ያደርገዋል። ሊስት ስታይሉን ደግሞ ነን ያደርገዋል። እነዚህን ያጠፋቸዋል። ከእንደገና ደግሞ ፓዲንግ ቱ ዘ ሌፍት ምን ያደርገዋል? ዜሮ ያደርገዋል። ስለዚህ ቀጥታ እነዚህ ሊስቶች እቺ ሁለቷም እዚች ጋር ያለችውን ቡሌቶቹን አጠፋቸው። ከእንደገና ደግሞ ወደ ዳራስ እንዲህ እቺ ሊስት አንስታይልድ እነዚህን በመጠቀም በቡትስትራፕ እንደዚህ አይነቶችን አንስታይል ማድረግ ስታይል የሆኑትን አንስታይል ማድረግ እንችላለን ማለት ነው። በመቀጠል ደግሞ የምናየው ለምሳሌ ሊስት ይኖረን እዚህ ጋር አንኦርደር ሊስት እዛው ሁለት ሊስት ይኖረን ላይ ታይምስ 2 ከዛ እዚህ ውስጥ መተን ኢንላይን አይተም 1 እዚህ ጋር ደግሞ ኢንላይን አይተም 2 በለው እዚህ ጋር እንደምታዩት ከዛ ክላስ እንስጠው እዚህ
ክላስ ይሄኛውን ምን እንለዋለን? ሊስት ኢንላይን በሉት። ሊስት ኢንላይን አያችሁት? ሊስት ኢንላይንም ልክ ተመሳሳይ ነው። ተመሳሳይ እንትን ነው የሚሰጠን መጀመሪያ ማለት ነው። ከዛ እዩት እዚህ ጋር ሊስት ኢንላይን፣ እዚህ ጋር ሊስት ኢንላይን አያችሁት? ፓዲንግ ቱ ዘ ሌፍት 0። ከዛ ደግሞ እዚህ ጋር ደግሞ ሊስት ስታይሉ ደግሞ ነን። ከዛ በኋላ እያንዳንዱ ሊስት ላይ ደግሞ ሊስት ኢንላይን አይተም ለእያንዳንዳቸው ጎን ለጎን እንዲሆኑልን ማለት ነው። ዲስፕሌይ ፍለክስ ለማድረግ ሊስቶችን ማለት ነው ወደ ጎን ይሄኛውን እዚህ ጋር ለማድረግ ከፈለግን ደግሞ ቀጥታ እንመጣና እያንዳንዳቸውን ሊስት ኢንላይን አይተም ክላስ እንሰጣቸዋለን። ይሄኛውን ክላስ እንወስድና ኮፒ አድርገን ከዛ እዚህ ጋር ክላስ እንልና ክላስ እዚህ ጋር በተመሳሳይ ክላስ እንልና ኮንትሮል ፕላስ ቪ አያችሁት? ጎን ለጎን ሆነ ማለት ነው። ይሄ ሊስት ኢንላይን አይተም ምን አይነት አድቫንቴጅ ይሰጠናል? አንደኛ እነዚህ ቡሌቶቹን ያጠፋልናል። እንደገና ፓዲንግ ቱ ዘ ሌፍት ደግሞ እዚህ ጋር እንደምናየው ፓዲንግ ቱ ዘ ሌፍት 0 ያደርግልናል። ከዛ በኋላ ደግሞ ምን ያደርግልናል? እችኛዋን ደግሞ በመጠቀም ሊስት ኢንላይን እችን እንድንጠቀም ደግሞ ያመቻችልናል። እችን ሊስት ኢንላይን አይተሟን እያንዳንዳቸው ሊስት ላይ ክላስ ስንሰጠው ቀጥታ ምን ይሆንልናል? እንደዚህ ጎን ለጎን ሆኖ ይቀመጥልናል ማለት ነው። ጎን ለጎን ሆኖ ይቀመጥልናል። ሌላኛው ደግሞ ሊስት ግሩፕ ነው። ሊስት ግሩፕን ደግሞ ሊስት ግሩፕ ደግሞ እዚህ ጋር ለምሳሌ ሊስት እዚህ ጋር አንኦርደር ሊስት እንበል ዩኤል ከዛ እዛ ውስጥ 3 ሊስት ይኖራል ኤልአይ ታይምስ 3 ከዛ እዚህ ውስጥ ሊስት ግሩፕ አይተም 1 ሊስት ግሩፕ አይተም 1 እቺን ኮፒ እናርግና ሁሉም ላይ ፔስት እናርጋት። ሊስት ግሩፕ አይተም 1 አይተም 2 ከዛ እዚህ ጋር ደግሞ አይተም 3 እንበለው። ከዛ እዚህ ጋር ትመጡና ይሄኛው ደግሞ ሊስት ግሩፕ ኦኬ እሺ ሊስት ግሩፕ ደግሞ እዚህ ጋር መተን አያችሁት 3 እንትን አለን። እዚህ ጋር መተን አሁን ለምሳሌ ክላስ እለውና ሊስት ግሩፕ ስለው አያችሁት እሱም በተመሳሳይ እዚህ ጋር ያሉትን ቡሌቶቹን ያጠፋልኛል። ፓዲንጉን ቱ ዘ ሌፍት 0 ያደርግልኛል። ግን እዚህ ጋር መጥቼ አሁን ክላስ ልና ሊስት ግሩፕ ከዛ አይተም ልና ለሶስቱም እንተሰጣቸዋለሁ ማለት ነው። ምን እንደሚሰራልኝ ኮፒ እዚጋችን ኮፒ አድርጉና ኮንትሮል ፕላስ ቢ ይሄው እንደምታዩት እዚህ ጋር እያንዳንዳቸውን ከላይም ከታችም ከላሳያችሁ እንትን ላይ ቦትስትራፕ ላይ ገብተን ነው ሊስት ግሩፕ አይተም ያው እንደምታዩት ሊስት ግሩፕ አይተም እያንዳንዳቸውን እንደዚህ አድርጎ ኦርደር ሰጥቶ እያንዳንዳቸውን ግሩፕ አድርጎ ያስቀምጥልናል ማለት ነው። ሊስት ግሩፕ እንላለን እዚህ ጋር እያንዳንዳቸው ደግሞ ይሄኛው ሊስት ግሩፕ አይተም እያለን እዛ አንኦርደር ሊስት ውስጥ አንኦርደር ሊስት አይደለ አንኦርደር ሊስት ውስጥ ያሉትን ሊስቶች እዚህ መሀል ላይ ያሉትን ለእያንዳንዳቸው ሊስት ግሩፕ አይተም ስንላቸው ልክ እዚህ ጋር በተመሳሳይ ይሄንን ኮፒ አድርገን እዚህ ጋር ፔስት ብንለው ከዛ 4 ብንለው ያው እንደምታዩት እያንዳንዳቸው ቦርደር ሰጥቶ ያው እዚህ ጋር ሙሉ ግሩፕ አድርጎ ያስቀምጥልናል ማለት ነው። ግሩፕ አድርጎ ያስቀምጥልናል። ይሄን ይመስላል እንግዲህ ሊስት ቡትስትራፕ እና ሊስት ይሄን ይመስላል። ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። ሰላም ሁኑልኝ። ሰላም ቆዩን።